زندرو يمتتكل هاجر يميز أنا تولد برميل موتو بهاجر أكف درجة كسبات نتبع مست بليون بلا يشجينيوش لما تكل نكن ناك إثا جمرال يشجين زوجتو كبكي بلاي يترجع قطنا سمنت بليون قدما يشجينيوش فلتوال يسوو من نكاكات نعم تكل في اللاجوت إن أنت من دم التاستولو فطعم بطعم ترونو قن زندرو كزيك قدم كم من نادر جو ያተካከለ ዘይ በተወሰነ ደረጃ እንዲለወጥ እንዲሻሻል ያሰብነው ለምሳሌ ይህ ስፍራ በባህር ዛፍ የተሞላ ነበር በባህር ዛፍ ከመሙላት የተነሳ ኢንዲጂነስ ዛፎች ጠፍተው አፈር በጣም ተሸርሽሮ ዳገቱ ያለ ይመስላል ዛፉ ያለ ይመስላል አፈሩ ግን የለም ያለ መታደግ ከሐረርና ከኮንሶ ሙያተኞች በማምጣት እዚያ አካባቢ ያሉትን ሰዎች በመቅጠር ይሄን መስለ እርከን እንደምታዩት በጣም የሚያምር እርከን ተሰርቷል እዚያ ላይ በአብዛኛው የፍሩት ቤልት እንዲሆን አፕል ነው የተከልን ያለነው አፈሩን መታደግ ይችላል የሚበላ ነገር እየተከልን ያለነው ክራክት ወታም ኢንዲጂነስ ትሪ ስለምንተከል ዛፍነቱ ጫካነቱ የተጠበቀ ይሆናል ነገር ግን ይሄንን ተራራ በእርከን መልክ ባንሰራው የምንተክለው ማንኛውም ችግኝ በቀላሉ አይበቅልም ቢኮዝ አፈሩ ተበልቷል ተሸሽሯልና አፈሩ ለመታደግ ኖራ እየጨመሩ ማዳበሪያ እየጨመሩ መልሶ ዳገቱን ምርታማ ለማድረግ የሚያስችል ስራ ነው የተሰራው። የኮንሶና የሐረር አርሶ አደሮች ይሄን መታየውን እርከን በጣም ባጭር ቀናት ምናልባት 2 ሳምንት ማክሲማም ምን ይፈጀባቸው ይሄን መሰለ ለምድ ይሄን መሰለ ዕውቀት ኢትዮጵያ አላት የኮንሶ ዕውቀት ባህር ያለው ዕውቀት በትግራይም እንደዚህ አይነት እርከን ይሰራ ያለው ዕውቀት በሀገር ደረጃ ሊስፋፋና ሊያድግ ሲገባው እኛ ግን ከሌሎች ሀገራት መጡ ሙያተኞች ኮንክሪትን ተፈጥፋለን ለምሳሌ ሪቨርሳይድ በብዙ ከተሞች ሪቨርሳይድ ፕሮጀክቶች መደረግ ይችላሉ ለነሱ የተለየ ግንባታ ያስፈልጋል ከኮንሶና ከሐረርጌ ሙያተኛ አምጥተህ ሎካል ሰው ቀጥረህ ደረጃውን በእርከን እርከን ከሰራህ በኋላ ዛፍ ብትተክል ወክ ቢደረግበት መንገድ እንደዚህ አድርገህ ብትሰራ ማንንም የውጭ ሙያተኛ የውጭ ማቴሪያል ሳይመጣ ውብና ግሪን ከተሞች መፍጠር እንችላለን አዲስ አበባ በጣም በርካታ ሪቨር ቦታዎች አሉ በየከተሞቻችን አሉ ሌላ ሰው መጠበቅ የለብንም ሙያው አለ ድንጋዩ አለ ሰው አለ እኛ ብንሰራው ዛፉን ብንተክል ሊበላ ፍሩት ብንተክል ያማረ ከባቢ መፍጠር እንችላለን ለብን የተከለው ማጽናት አለብን ኢትዮጵያንም እናጸናው በውትድርና ህይወታችንን ከፍለን ብቻ ሳይሆን አፈሯን ውሃዋን ዛፏን መልካም ምድሯን በመጠበቅ ጭምር ነው ይካል ተጠበቀ ምድሩን ቢኖር ስለማያበቅል ምርት ስለማይገኝበት ሰው ጥሎት መሄዱ አይቀርም እና ብዙ ቦታ ኢትዮጵያ ውስጥ የጠፉ ከባቢዎች ሲጀመር ጀምሮ ገላጣ ተራራ ሆኖ ሳይሆን ሰዎች መንከባከብ መጠበቅ ባለመቻላቸው ነው አሁን የምናየው ድርቅ አሁን የምናየው ችግር የመጣው መልሰን ያን ማከም ማዳን ከፍተኛ ሀብት ጊዜ የሚጠይቅ ነገር ነው ግን ማድረግ አለብን ለማንም የምንተወው ሳይሆን እኛ አክመን አሻሽለን ለትውልድ ምናሸጋግረው መሆን ስላለበት በዚህ አግባብ ነው ስራው የተሰራ ያለው በጣም በጣም ደስ ይላል ሆነ ከተማውን ስትመረከት ድርጊ ያማረ ቪው ነው ያለው ምግብ ከሆነ የተጠበቀ ተራራ ከሆነ ወደፊት ለልጆቻችን ትልቅ ቅርስ ይሆናል ማለት ነው ከዚያ ባሻገር ተራሮቹን የሚያያይ ፕሮጀክት ስላለ በሶስት አራት አመት ጊዜ ውስጥ አብዛኛው ተራራ ሄጫካም ይታየው ኢንዲጂነስ ያደረገ ለከተማችን የኦክሲጅን ሶርስ እናደርጋለን እቅዱ አልቋል ስራውን በየቦታው ጀምረናል ማገናኘት ነው የሚቀረን የጥቂት አመት ጉዳይ ካልሆነ በቀር አዲስ አበባ ግሪን ሲቲ መሆኗ ክሊን ሲቲ መሆኗ አይቀሬ ነው ያለ ማዘግ ደግሞ እንደዚህ አይነት ጨከን ያሉ በትላልቅ ህልም የተሞሉ ነገን አርቀው የሚያዩ ስራዎች የግድ ያስፈልጋሉ እየሆነ ያለው ይሄ ነው ውጤቱን እንግዲህ አብረን እናያለን።